ሰማያዊ መንጻት የተወሰነ ደረጃ ያህል ከተራመድኩ በኋላ ከዙፋኑ ተነስቶ ወደኔ መጣ። ከዚያም ምግሮቼን በተራ በተራ በማውለቅ ከውስጡ የነበሩትን ካፈሰሰ በኋላ እንደገና መልሶ ገጠማቸው። እጆቼንም እንደዚሁ በማድረግ መልሶ ገጠማቸው። በርግጥ እነዚህ ስፍራዎች የጠረፋን ንግስት ኃይል የቀበረችባቸው ቦታዎች ነበሩ። ባምሮኝ ይማል ሊሆን ይችላል እነዚህን ስፍራዎችስ የተቀበሩባቸውንስ ነገሮች እንዴት አወቀ በማለት ተገረመ። ከዚያ በኋላ ወደ ዙፋኑ ተመለሰና ና ብሎ ጠራኝ። መራመድ ሲጀምር የሆኑ ነገሮች ለምሳሌ እንደ ቅርፊት አይነት ከአይኔና ከሰውነቴ ላይ መውደቅ ጀመሩ። ይሁን እንጂ መሰውያው አጠገብ ከመድረሴ በፊት የሚወዳድቁት ነገሮች አቆሙ። ወዴት ነው የምትሄደው ብሎ ጠየቀኝ። እኔም በመመለስ እንዲህ አልኩ፣ ወደ ኦንቶቪያ ጓደኛዬን ለመጠየቅ ነው አልኩት። እርሱም አዎ፣ ነገር ግን በአምሮህ ያለውን አሳይሃለሁ አለኝ። እስከዚህን ጊዜ ድረስ ማን እንደሆነ አላወቅኩም። ነገር ግን አንድ ነገር እርግጠኛ ነበርኩ። ይኸውም እርሱ ካለፍኩባቸው ኃይላት በሙሉ የበለጠ ኃይል ያለው መሆኑን ነበር። ወደ አንድ ሰው አመለከተና በልቤ ውስጥ አዝዬ የነበረውን በሙሉ እንዲያሳየኝ ነገረው። ይህ ሰው ወደ አንድ ክፍል ወሰደኝና አንድ ጥቁር ሰሌዳ የሚመስል ነገር ከፈተ። በዚህን ጊዜ ማምለጫ መንገድ ቢኖር ኖሮ ሳመልጥ ላመልጥ እጅግ ደስ ባለኝ ነበር። ምክንያቱም በጥቁር ሰሌዳው ላይ ክፍት ተጽፎ ያነበብኩት በክርስቲያኖች ላይ በተለይም በአሴምብሊ ኦፍ ጎድ ቤተ ክርስቲያን አባላት ላይ አቅጀው የነበረው በሙሉ ስለነበረ ነው። ሰውየውም ወደ መሰዊያው መልሶ አመጣኝና ተመለሰ። ከዙፋኑም ላይ ተነስቶ በመምጣት እጄን በመያዝ አንዳንድ ነገሮችን ሊያሳየኝ ወሰደኝ። በጉዟችንም ላይ እንደዚህ አለኝ፣ ላድንህ እንጂ እንድትጠፋ አልፈልግም። ነገር ግን ይሄ መጨረሻ እድልህ ነው። ካልተናዘዝክና መጥተህ ካላገለገልከኝ ትሞታለህ። የዳኑትንና የማይታዘዙትንም መኖሪያ አሳያለሁ አለኝ። ይህንን ሲናገር አሁን ይህ ኢየሱስ ክርስቶስ እንደሆነ አወቅሁ። መለኮታዊ ራእይ። ወደ አንድ ክፍል ከገባን በኋላ አንድ መጋረጃ አይነት ነገር ከፈተ። በዚያም ዓለምን በሙሉ አየው። ሕዝቦችንና የተለያዩት ድርጊቶችን አየው። አማኞችንም የማያምኑትንም ይህንን ወይም ሌላም ሲሰሩ ተመለከቱ። ከዚያም ወደ ሁለተኛው ክፍል ሄድን። አሁንም እንደገና መጋረጃን ከፈተ። እዚህ ደግሞ የሚያሳዝን ነገርን አየው። ሰዎች በሰንሰለት ታስረዋል። እነዚህ ሰዎች ፈሪሳውያን ናቸው አለኝ። ሰዎቹ እጅግ ያዘነ ፊት አላቸው። እነርሱ እስከ ፍርድ ቀን ድረስ በእንደዚህ አይነት ሁኔታ ይቆያሉ አለኝ። ወደ ሶስተኛው ክፍል ሄድን። መጋረጃም ከፈተ። እዚህ የተመለከትነው ብዙ ሰዎች ነጭ ልብስ ለብሰው ሲደሰቱ ነበር። በዚህን ጊዜ እንዲህ ብዬ ጠየቅኩት፣ እነዚህ እነማን ናቸው አልኩት። እርሱም ደግሞ እነዚህ የዳኑና ሽልማታቸውን የሚጠባበቁ ናቸው አለኝ። ወደ አራተኛው ክፍል ሄድንና መጋረጃውን ሲከፍት ያየሁት እጅግ የሚያስፈራ ነገር ነው።
አድማጮቼ ሆይ መግለጽ ያስቸግረኛል። አንዲት ከተማ በእሳት ጋይታ ያለች ይመስላል። ገሃነም እሳት እውነትም የሚያሰቅቅ ነው። ገሃነም እሳትና መንግሥተ ሰማያት እዚህ በምድር ላይ እንደሌሉና ከሞት በኋላ ምንም እንደሌለና መጥፋት ብቻ እንደሆነ ተነግሮ አምናችሁ ከሆነ ምክር ሰጣችኋለሁ። ገሃነም እሳት በእውነት አለ፣ መንግሥተ ሰማያትም በእውነት አለ። ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ስለ ገሃነም እሳት ያስጠነቀቀው ለዚህ ነበር። ደግሜ ላለው ገሃነም እሳት በእውነት አለ፣ እኔ አይቼዋለሁ፣ እጅግ የሚያስፈራ ነው። እንዲህም ብዬ ጠየቅኩት፣ ይህ ምንድን ነው አልኩት። መልሶም ይህ የተዘጋጀው ለሰይጣንና ለመላእክቱ እንዲሁም ለማይታዘዙ ነው። የማያምኑ እርኩሳንንም የነፍሰ ገዳዮችም የሴሰኞችም ጣዖት የሚያመልኩም የሐሰተኞችም እድላቸው በዲንና በእሳት በሚቃጠል ባህር ነው። ይህም ሁለተኛው ሞት ነው አለኝ። ወደ አምስተኛው ክፍል ሄድን። እዚያም መጋረጃውን ሲከፍት ያየሁት ነገር ሊገለጽ የሚችለው የከበረ በሚል ቃል ብቻ ነው። ልክ ከተራራ ጫፍ ላይ ሆነን ወደ ታች እንደምናይ ነበር የሚመስለው። አዲስ ከተማ አየሁ። ከተማዋም ሰፊና በጣም ያማረች ነበረች። መንገዶቿም የተሰሩት ከወርቅ ነበር። ሕንጻዎቿም ከማንም ከምድር ላይ ካለው ጋር አይወዳደሩም ነበር። እንዲህም አለኝ፣ ይህ የቅዱሳን ተስፋ ነው። እዚህ ለመሆን ትፈልጋለህን አለኝ። በፍጥነትም አዎ ብዬ መለስኩለት። ከዚህ በኋላ ወደ ዙፋኑ ተመለሰና እንዲህ አለኝ፣ ሂድና የሰራውልህን መስክር አለኝ። እንደገና ወደ ሌላ ክፍል ወሰደኝ። መጋረጃውንም ሲከፍቱ ወደ ኦንቶቪያ መንገድ በመጓዝበት ጊዜ ሊገጥመኝ ያለውን ነገር በሙሉ እንዴት ሊያድነኝ እንዳለው አሳየ። ከዚህም በኋላ እንዲህ አለኝ፣ አትፍራ፣ ሂድ፣ እነሆ እኔ ካንተ ጋር ነኝ። ይህንንም ብሎ ከአዳራሽ ውስጥ ካስወጣኝ በኋላ ተሰወረብኝ። ከዚያም በምነቃበት ጊዜ ራሴን በአንድ ሰው ቤት ውስጥ በአልጋ ላይ ሆኜ አገኘሁት። ሰውየውና ባለቤቱ ከቤት ሸሽተው እስኪወጡ ድረስ በኃይል ጮኩኝ። እነርሱም መጀመሪያ ቀስ ብለው በማየት ሁኔታዬን ካጣሩ በኋላ መረጋጋቴን ሲያዩ ተመልሰው መጡ። ለምንድነው እዚህ ሆንኩት ብዬ ጠየቅኳቸው። ሰውየውም እንዴት በታክሲ ውስጥ ራሴን ስቼ እንደወደቅኩና እንዴት እሱም ኦውሬ ወደሚገኝ ካቶሊክ ቤተ ክርስቲያን እንደወሰደኝ፣ ዶክተርም አስጠርተው ከመረመሩኝ በኋላ የደም ግፊቴ የተስተካከለ እንደነበርና የሚሆነውን ሁኔታ ዝም ብሎ በቁሳሉ እንደነቃው ተረኩብኝ። ስሜንና አድራሻዬን ጠየቁኝ፣ ነገርኳቸው። ሌላውን ልምምዴን ግን አልገለጽኩላቸውም ነበር። ከእነዚህ ቸር ቤተሰቦች ጋር ለሁለት ቀን በጸጥታ ከቆየ በኋላ ባልና ሚስቱ በመኪናቸው ኦውሬ ወደሚገኘው ታክሲ መውሰጃ ስፍራ አደረሱኝ። ወደ ኦንቶቪያ ተሳፍሬ ሄድኩኝ። ጌታም ያሳየኝ ነገሮች በሙሉ በጉዞዬ ላይ ተራ በተራ ገጠሙኝ። ከዚያም ሌላ ታክሲ ተሳፍሬ ወደ ሌጎስ ሄድኩኝ። በዚያን ምሽት ጌታ ሌጎስን ለቅቄ እንዲሄድ ስለተናገረኝ በማግስቱ ጠዋት የመጀመሪያ ስራዬን ይህንን አደረግኩኝ። በመሆኑም ታዝዤ ሌጎስ በመልቀቅ ፓርኮርት ሄድኩኝ። ዘወትር እንዲህ በማለት ራሴን እጠይቃለሁ፣ ጌታ እንደ እኔ ያለውን እጅግ ክፉ አጥፊና እንዲሁም የሰይጣን መልእክተኛ የሆነውን ሰው እንዴት አዳነ? መልሱን በእነዚህ ሶስት ቃላቶች አገኘዋለሁ፣ እግዚአብሔር ፍቅር ነው። አዎ በእርግጥ እግዚአብሔር ፍቅር ነው።
ፈተናና ድሎች ወጬ ድምጼን ይሰማሉ እኔም ማውቃቸዋለሁ ይከተሉኝማል እኔም የዘላለም ህይወት ሰጣቸዋለሁ ለዘላለም የማይጠፉም ከጄ ማንንም አይነጥቃቸው ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 28 ተለውጬ በክርስቶስ ኮንኩኝ በኋላ በመጀመሪያ ደረጃ የተፈጸመው ከባህር የተፈጠኝን ስጦታዎች በሙሉ ማለትም ቴሌስኮፕ ቴሌቪዥን ቪዲዮ እንደዚሁም ሸሚዞችን ሌሎችንም ከባህሩ ውስጥ ከሚገኙ ላብራቶሪዎች ስለጓጓይ ተሰጡኝ ፎቶግራፎችና በቤት ግድግዳ ላይ ሰቅዬ ነበረውን የጠረፈዋ ንግስት ፎቶግራፎች ድራሻቸውን ማጥፋት ነበር። ወደ ፓርት ሃርኮርት ተመልሼ ከመጣሁ በኋላ ጌታ ይሰራልኝ ለማመስከር ከፍተኛ ፍላጎት ነበር። ነገር ግን በቤተ ክርስቲያን ውስጥ ፈቃድ ማግኘት አልቻልኩም። የአጎቴ ባለቤት ክርስቲያን ስለነበረች ከመጋቢዎች ወደ አንዱ ወሰደችኝ። የርሱም የመጀመሪያ ጥያቄ ወረቀት አምጥቷል የሚል ነበር። አምጥቷል ወይ ብሎ የጠየቀው ወረቀት በኋላ እንደገባኝ የአባልነት መታወቂያ ነበር። የአባልነት መታወቂያ ወረቀት ከክርስቶስ ኃይልና ለኔ ከሰራልኝ ጋር ምን ግንኙነት ነበረው? እግዚአብሔር በውድ ልጁ በኩል ደህንነቴን ከመስጠቱ ሌላ ኃጢአቴን በሙሉ በክርስቶስ ደም አጥቦልኛልና ምሕረትንም ሰጥቶኝ ከጨለማው ኃይላት ወደ ልጁ መንግስት አፍልሶኝ የለምን? ሰይጣን አዲስ የተለወጡ ክርስቲያኖችን በተለይም በርሱ ሥራ ላይ በከፍተኛ ደረጃ ተሰማርተው የነበሩትን ምስክርነት እንዲሰጡ የማይፈቅድና እንደነዚህ አይነት ምስክርነቶችንም ለማቆም የተቻለውን ያህል ጥረት እንደሚያደርግ የማውቅ በሆንም እንኳን በኔ ላይ በተፈጠረው ሁኔታ ግን በጣም አዘንኩኝ። እንደገናም ጌታ በግልጽ ሂድና የሰራሁልህን መስክር ብሎ ያዘዘኝን አስታወስኩ። ይሁን እንጂ እዚህ ደግሞ የሰው ችግር ገጠመኝ። ስለዚህ ምናልባት ጊዜው አይደለም በማለት ምስክርነት ለማንም ከመስጠት ተቆጠብኩ። ከሶስት ነጋዴዎች ጋር ከአባ ወደ ቶጎ ለስራ ሄድኩኝ። ከዚያም 160 ሺህ ብር የሚያወጣ ዕቃ ገዛሁኝ። ከዚያም ገንዘብ ውስጥ የግሌ የሆኑት 70 ሺህ ብር ሲሆኑ የተቀሩት አባ ከሚገኙት ነጋዴዎች የተበደርኩት ነበር። ከገዛኋቸው ዕቃዎች ውስጥ አብዛኞቹ የጫማ ክሮች፣ የተለያዩ መዳኒቶች፣ በተለይ ጸረ ህዋሳት፣ እንደዚሁም መርፌዎች፣ ቴርሞሜትሮችን፣ ወዘቶችን የነበሩ ነበሩ። በናይጄሪያ ጠረፍ ላይ ስንደርስ ጉምሩኮች ካቆዩን በኋላ ጉቦ እንድንከፍላቸው ጠየቁን። እኛም ተቃወምን። በመሆኑም የኔንም ሆነ የጓደኞቼን ዕቃ ተያዙ። ከጥቂት ወራት በኋላ የጓደኞቼ ዕቃዎች ሲለቀቁ የኔ ብቻ ቀረ። እኔም ከጥቂት ጊዜ በኋላ ተመልሼ ስሄድ 40 ሺህ ብር እንድከፍል ከመጠየቄም በላይ ዋጋ የነበራቸው ማለትም የጫማ መሳሪያ ክሮች፣ መርፌዎችና መዳሊቶች ወዘተ ተሰርቀው አገኘው። የቀሩትን ዕቃዎች መረመርኩኝና ስለ ዋጋቸው ስተምን 40 ሺህ ብር መክፈል ኪሳራውን መጨመር እንጂ ትርፍ የሌለው ሆኖ ስላገኘሁት በጠቅላላ የነበረውን ሁሉ ተውኩኝ። ገንዘባቸውን የተበደርኩት ነጋዴዎች ያሳድዱኝ ጀመር። አንዳንዶቹ ለፖሊስ ሲያስታውቁ፣ ሌሎቹ ደግሞ በሕግ አስፈርደውብኝ ሕይወቴን ለማጥፋት አቀዱ። በዚህም ምክንያት የነበረኝ ብቸኛ መፍትሄ ከባንክ የነበረኝን ገንዘብ በሙሉ አውጥቼ እዳዎቼን መክፈል ነበር። በእግዚአብሔር ጸጋ ሁሉንም ስከፍል በሌጎስ ይገኝ የነበረው የመሬት ከበርቴ 1000 ብር ብቻ ቀረብኝ። ይህንን በማድረጌም ምንም ገንዘብ ከማጣት የተነሳ ለታክሲም ከፍለው 20 ሳንቲም እንኳን መበደር ደረጃ ደረሱ። አውቃቸው ወደ ነበሩ ክርስቲያን ነጋዴዎች ዘንድ ሁሉንም ነገር በአዲስ መልክ ለመጀመር እንድችል እርዳታ እንዲያደርጉልኝ ሄድኩኝ። ማንም እሺ ወይም እምቢ አላለኝም። ነገር ግን በመደጋገም ተመላልሼ በሌላ ቀን እንድመጣ በመናገር በኋላ ሰልችቶኝ እንድቀር አደረጉኝ። በጣም ተስፋ ከመቁረጤ ሌላ ወደ ማን ዘንድ ለምክርም ሆነ ለእርዳታ መሄድ እንደነበረብኝ የማውቀው አልነበረም። የእግዚአብሔርን ቃል አላውቅም ነበር። ነገር ግን በልቤ ውስጥ ከነበረው ግራ መጋባት ጋር መጽሐፍ ቅዱስን አነባለሁ።
ይሁን እንጂ አይገባኝም ነበር። ምን ማድረግ እንዳለብኝ በነገሩ ያሰብኩበት ሳለሁ እኖርበት ከነበረው መንደር አስቸኳይ ጥሪ ደረሰኝ። እኔም ፈጥኜ ሄድኩኝ። ስደርስ እዚያም ድሮ ሰርቻት የነበረችዋን ትንሿን ቤቴን አጎቴ አፍርሷት ከማግኘትም ሌላ እገልሃለሁ ብሎ አስፈራራኝ። በውስጤ የነበረው የድሮ ባህሬ ተፈታተነኝ። ከሚስጥር ህብረተሰብ ጋር በነበርኩኝ ጊዜ እንዴት ይፈራኝና ይንበረከክልኝም እንደነበር አስታወስኩ። ነገር ግን አሁን የተለወጥኩ ሰው መሆኔን አውቆ ከተለወጥኩኝ በኋላ ገና ወደ ቤቴ ማለትም የድሮ መንደር ያልሄድኩ ስለነበር መለወጤን እንዴት እንዳወቀም አላውቅም። ግን ይሄው ያስፈራራኛል። ጌታን ጠርቼ እንዲህ አልኩኝ፣ ያዳንከኝ ተስፋ በመቁረጥ እንድኖርና ጠላቶቼ እንዲሳለቁብኝ ልትተወኝ ነውን? አለቀስኩኝ። ወደ ህብረተሰቡም ለመመለስ ወሰንኩኝ። ምክንያቱም ቢያንስ ከግራ መጋባት እድናለሁ ብዬ ነው። አጎቴንም በሕይወቱ ሙሉ ሊረሳው የማይችለውን ትምህርት አስተምረዋለሁ። ምንም እንኳን ይህንን ውሳኔ በወስንም ሁለት ዋና ዋና የሆኑ ፍራቻዎች ደግሞ በውስጤ ሆኑ። አንደኛው በተለወጥኩበት ጊዜ ጌታ በግልጽ የተናገረኝ ይህ የመጨረሻ እድልህ ነው የሚለውና ስለዚህም ወደ ህብረተሰቡ መመለስ ማለት ሞት መሞት፣ ይኸውም የአካል ብቻ ሳይሆን ሁለተኛውን የመንፈስ ሞት ጭምር መሆኑ ነው። ሁለተኛው ደግሞ በጌታ ጠንቼ ከቆየሁ ደግሞ አጎቴን እኔን ለመግደል ማስፈራራቱ መቀጠሉ ነው። እጅግ ግራ ተጋባሁኝ። ስለዚህም እርዳታ ፈለግኩኝ። በእግዚአብሔር ቃል ላይ መሀይም ከመሆን የተነሳ ከላይ በተጠቀሱት ጉዳዮች ላይ ቃሉ ምን እንደሚል በፍጹም አላውቅም ነበር። አድማጮቼ ሆይ፣ እዚህ ላይ ይህ ሁሉ ግራ መጋባት ሊደርስብኝ የቻለው አዲስ እንደ መለወጥ የመጠን ተከታትሎ የሚዘኝ ወይም የሚያበረታታኝ የሚያሳድገኝ ሰው በማጣቴ እንደሆነ ትገነዘቡልኛላችሁ። ስለዚህ አዲስ የተለወጡ ክርስቲያኖችን መከታተልና ማበረታታት አስፈላጊ ቸል የማይባል መሆኑን ማወቅ አለባችሁ። መስክራችሁላቸው የሚለወጡ ሰዎች መከታተልና በደንብ አድርጋችሁ መያዝ የማትችሉ መሆናችሁን ካወቃችሁ ባትመሰክሩላቸው ይሻላል። ኢየሱስ ክርስቶስ ይህንን ጫና ሰጥቶት ሶስት ጊዜ ጴጥሮስን ሲጠይቀው ተናግሮታል። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? ግልገሎቼን አሰማራ ወይም መግብ ብሎት ነበር። ብዙ አዲስ የተለወጡ ክርስቲያኖች ወደ ኋላ የሚመለሱበት የሚከታተላቸው ሰው በማጣታቸው ምክንያት ነው። ኢየሱስን የምትወዱት ከሆነ ግልገሎቹን ጠብቁለት። ከሰይጣን መላእክተኞች ጋር ጦርነት። በዚህን ጊዜ የጠረፏ ንግሥት መልእክተኞች ይከታተሉኝ ጀመር። በእጃቸው ብዙ ተሰቃየሁ። ማታ ማታ ቃዥ ጀመር። ግንቦት አንድ ቀን 1985 ዓ.ም በተለወጥኩኝ ልክ በወሩ ከሌሊቱ 8 ሰዓት ገደማ ሲሆን በቤቴ ውስጥ የነበሩት ሌሎች ሰዎች ተኝተው እያሉ በእነዚህ መልእክተኞች ከእንቅልፌ ተቀሰቀስኩኝ። ከዚያም ከቤቴ እንደወጣ ትእዛዝ ሰጡኝ። እኔም እሺ ብዬ ፊት ለፊት እየቀደምኩኝ ወጣ። ይህ ሁሉ የሚሆነው ምንም እንኳን እንደ ህልም መስሎ ቢሆንም በእውነት በአካል ሆኜ ነበር። በፓርት ሃርኮርት በአባ መንገድ ውስጥ ወደሚገኘው የቅዱስ ጳውሎስ አንግሊክ ቤተ ክርስቲያን መቃብር ስፍራ ሄደን፣ እዚያም ስንደርስ ተመልሰ መምጣት አለብህ፣ እንቢ ብትል ግን እንገድልሃለን ወይም ደሃ እናደርግሃለን አሉኝ። ይህንንም ነገር ከተናገሩ በኋላ ሄዱ። ወደ አእምሮዬም ተመለስኩኝና በዚያን የምሽት ሰዓት ወደ መቃብር ስፍራ እንዴት እንደመጣሁ ተገረምኩኝ። በእግሬም ወደ ቤት ተመልሼ ሄድኩኝ። የአጎቴ ሚስት የት ሄጄ እንደነበር ጠየቀችኝ። እኔ ግን ምንም መልስ ሳልሰጣት ወደ ምኝታዬ ሄጄ ተኛው። ማታ ማታ መምጣታቸውን ትተው በቀኑ ሰዓት ደግሞ ሊያጠቁኝ ወሰኑ። አንዳንድ ጊዜ ከሰዓት በኋላ ሲሆን በመንገድ እየሄድኩኝ ይጣሉኛል። መንገደኛ ሰው የሚያየው ከአየር ጋር እንደምጣላ ወይም እየተሳደደ እንደሚሮጥ ሰው ነው። እነርሱን የሚመለከታቸው እኔ ብቻ ነበርኩኝ። ይህንን ለአራት ጊዜ ካደረጉብኝ በኋላ እነርሱ አቁመው አለቃቸው የሆነችው የጠፈሯ ንግሥት ስፍራዋን ያዘች።
የመጀመሪያው ቀን በመኪና መጣ ከኛ ቤት አጠገብ አቆመች። እንደተለመደው ጥሩ የለበሰችና ቆንጆ ናት። በአካባቢው የሚገኙት ሰዎች የሴት ጓደኛዬ አድርገው ነበር የወሰዱት። ስትመጣም ወዲያውኑ ማን እንደሆነች ለየኋት። የመጣችውም 6 ሰዓት ቀጥር ገደማ ሁካታ ባልነበረበት ጊዜ ነው። ከተቀመጠችም በኋላ ከተነጋገረቻቸው ንግግሮች አንዱ ወደ ቤተ ክርስቲያን መሄድ ትችላለህ፣ የፈለከውን ማመን ትችላለህ፣ ነገር ግን ይህ ሁሉ የሚሆነው ስለኔ ያልገለጽክ እንደሆነ ብቻ ነው። በዚህ ህይወት የሚያስፈልግህን ማንኛውንም ነገር ሰጥሃለሁ አለች። የእግዚአብሔርን ቃል አላውቅም ነበርና እኔም ዝም ብዬ አየኋት። የምትናገረውንም ነገር ሁሉ ሰማሁ። በማማበል ወደ እርሷ እንድመለስ ጠየቀችኝ። እሺም እምቢም አላልኳትም። ተነስታ ከቆመች በኋላ ወደ መኪናዋ ተመልሳ ሄደች። ለሁለት ጊዜ ያህል ያጎቴ ሚስት ማንነቷን ሳታውቅ አስተናገደቻት። እኔም ማን እንደሆነች አልነገርኳትም ነበር። በመጨረሻም ቀን በመጣች ጊዜ አቀራርቧ ለወጠችው። በዚህን ጊዜ ከከባድ ማስጠንቀቂያ ጋር በዚያ ጉብኝቷ ጊዜ ሁሉ ወደ እርሷ እንድመለስ ሞክራ አቃታት። ይህም አመጣቷ የመጨረሻ እንደሆነ አሁንም ሳልመለስ ብቀር በነሐሴ ወር ተመልሳ መጣ እንደምትገለኝ ወይም ቅርጤን እንደምታበላሸው አለበለዚያም ደሃ እንደምታደርገኝ ነግራኝ ሄደች። እኔም ፈራሁኝ። ስለዚህም አንድ ቀን ወደ ቤተ ክርስቲያን እጄ አንድ ወንድምን ጠራሁት። ችግሮቼን በሙሉ ነገርኩትና በቤተ ክርስቲያንም ውስጥ ስላሉት አንዳንድ አባላት ያለኝን አመለካከት ወዘተ ነገርኩት። ይህ ወንድም የስክሪፕቸር ዩኒየን መስሪያ ቤት አድራሻ ከሰጠኝ በኋላ እዚያ እርዳታ ታገኛለህ አለኝና ሄደ። በዚያ አጋጣሚ ግን የምነግራችሁ ያን ቀን ይህንን ወንድም ያየሁበት የመጨረሻ ቀን ሲሆን እስካሁን ድረስ አይቼም አላቅ መሆኑን ልገልጽላችሁ እወዳለሁ። አድራሻውን ተቀብዬ በሚቀጥለው ቀን ወደ ቁጥር 108 ቦኒ መንገድ ታክሲ ተሳፈርኩኝ። ወደ መስሪያ ቤቱም ሄድኩኝ። እዚያም ጸሐፊዋን አግኝቼ በአቅራቢያዬ የሚገኘውን በስክሪፕቸር ዩኒየን የሩማማስ ግሩፕ የፕሮግራም ዝርዝር ሰጠችኝ። እሁድም ሲመጣ በቅዱስ ሚካኤል የመንግስት ትምህርት ቤት ሩማማሴ የህብረት አምባ ፕሮግራም የሚጀመረው በ9 ሰዓት መሆኑን ስላላወቅ በ8 ሰዓት ደረስኩኝ። በዚህን ጊዜ ጸሎት ግሩፕ ይጸልይ ስለነበረ ከእነርሱ ጋር አብሬ መጸለይ ጀመርኩኝ። በዚያን ቀን ከነበረው ህብረት በኋላ እኔ ትክክለኛ ቦታ ይህ እንደሆነ አወቅኩኝ። እግዚአብሔር አንድ ክርስቲያን ሴትዮን ሰጠኝ። እኔም እንደ እናቴ አድርጌ ወሰድኳቸው። እሳቸውም የእግዚአብሔርን ቃል በደስታ ያስረዱኝ፣ በምክርም ይረዱኝ ጀመር። ወንድሞችንም በእኔ በጣም ደስ አላቸው፣ ይጠነቀቁልኝም ጀመር። እውነተኛንም ፍቅር አየሁኝ። መንፈስ ቅዱስም ቃሉን እንድረዳ ያደርገኝ ጀመር። ስለዚህ በእምነት ያደግኩ የክርስትና ህይወቴንም እደሰትበት ጀመር። ነሐሴም መጣና አለፈ። ነገር ግን የጠረፏ ንግሥት እንደዛተችው አልመጣችም። በመዝሙር በቅንፍ 91 እንደተገለጸው የእግዚአብሔር ጥበቃ በሕይወቴ ውስጥ ተፈጸመ። ኢሳይያስ 54 ቁጥር 17 ላይ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች እርስት ይህ ነው፣ ጽድቃቸውም ከእኔ ዘንድ ነው ይላል እግዚአብሔር የሚለው የእግዚአብሔር ቃል በእኔ ላይ ይሠራ ጀመር።